በትግራይ ከአንድ ሚሊዮን በላይ ዜጎች ለአስቸኳይ የምግብ እርዳታ እጃቸውን ዘርግተዋል ሲል ፍራንስ 24 ዘገበ። የዓለም ምግብ ፕሮግራም በትግራይ ያለው የረሃብ አደጋ አስቸኳይ ድጋፍ የሚያስፈልገውና ጊዜ የማይሰጥ ነው ሲል ገልጾታል። ከ120 ሚሊዮን በላይ ዜጎች ያሉባት ኢትዮጵያ ከ20 ሚሊዮን የሚልቁ ዜጎቿ አስቸኳይ የምግብ እርዳታ እየጠበቁ ይገኛሉ ሲል የተመድ ኤጀንሲ አስታውቋል። በትግራይ በሆስፒታሎች ያለው የምግብ እጦት የመድኃኒት እጥረት አሳሳቢ ደረጃ ላይ ደርሷል ያለው ፍራንስ 24 በተለያዩ በሽታዎች የተጠቁ ሰዎች ምግብና መድኃኒት ባለመኖሩ ከሆስፒታሎችና ጤና ጣቢያዎች ምንም አገልግሎት ሳያገኙ እየተመለሱ ናቸው ብለዋል። በትግራይ የጦር መሳሪያ ድምጾች ቢቆሙም በርካታ ሰዎች በረሃብ ሳቢያ እየሞቱ ናቸው ያለው ፍራንስ 24 በጉዳዩ የሀገሪቱ ከፍተኛ አመራሮች መልስ እንዲሰጡ ያደረገው ሙከራ እንዳልተሳካ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊ ሞሊፊ ወደ አዲስ አበባ እንደሚያቀኑ መገናኛ ብዙሃን ዘገቡ። ሞሊፊ የዚህ ጉብኝታቸው ዓላማ የሱዳን ጦርነት በሰላማዊ ሂደት የሚያልቅበት መንገድ ለማበጀት እንደሆነ ታውቋል። የሁለቱም የሱዳን ጦር ተፋላሚ ጀነራሎች ለማቀራረብ በርካታ ያልተሳኩ ጥረቶች እንደተደረጉ ዘኒው አረብ ዘግቧል። በሱዳን መዲና ካርቱም በፈረንጆቹ አቆጣጠር በሚያዝያ 15 ላይ የተነሳው ጦርነት አሁን ላይ ከ 2.9 ሚሊዮን በላይ ዜጎች ከቀያቸው አፈናቅሏል። ከ700,000 በላይ ወገኖችም ወደ አጎራባች ሀገራት ተሰደዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ስለ ሞሊፊ ጉዞ አስመልክቶ ባወጣው መግለጫ ሀገራት በጦርነቱ ተፋላሚ ኃይሎችን ከመደገፍ ተቆጥበው ወደ ሰላማዊ ሂደት በሚገቡበት ጉዳይ ላይ ሚናቸውን እንዲወጡ ጥሪ አድርጓል። ተፋላሚ ኃይሎችም ዓለም አቀፍ የሰብአዊ መብት ድንጋጌዎች እንዲያከብሩ፣ ያልተገደበ እርዳታ እንዲደርስና በንጹሃን ደህንነት ጥበቃ ኃላፊነታቸው እንዲወጡ አሜሪካ አሳስባለች። ሞሊፊ ከሱዳናውያንና የሀገሪቱ የመንግስት ተወካዮች እንዲሁም ከአፍሪካ ህብረት ኮሚሽን አመራሮች ጋር ይወያያሉ ተብሎ ይጠበቃል። በሱዳን የተካሄደ ላለው የርስ በርስ ጦርነት መፍትሄ ለማፈላለግ በመስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ አማካይነት የአራትዮሽ የመሪዎች ጉባኤ በአዲስ አበባ የተካሄደ ነው። የሱዳን የጦር ጀነራሎች ለማቀራረብ የቀጠናው የአራት ሀገራት መሪዎችን ጨምሮ የአሜሪካ መንግስት ከፍተኛ ኃላፊዎች እንዲሁም ሱዳናውያን ይሳተፉበታል ተብሏል። የዓለም አቀፍና አህጉራዊ ድርጅቶች ተወካዮች በምክክሩ ላይ እየተሳተፉ ሲሆን በንግግሩ የግጭቱ ተዋናዮች ጀነራል አብደል ፋታህ አልብርሃን ወይም የጀነራል መሐመድ ሐምዳን ደጋሎ ተወካዮች ስለመገኘታቸው ግልጽ አልሆነም። የሱዳኑ ጋዜጣ ሱዳን ትሪቡን ጀነራል አልብርሃን አዲስ አበባ በሚደረገው ውይይት ላይ እርሳቸውም ሆነ ተወካያቸው አይገኙም ሲል ዘግቧል። ጋዜጣው የሱዳን የውጭ ጉዳይ ሚኒስቴርን ዋቢ አድርጎ ባወጣው ዘገባ አልብርሃን ወይም ተወካያቸው በአዲስ አበባው ንግግር ላይ የማይገኙት የኢጋድ የወቅቱ ሰብሳቢ የኬንያው መሪ ዊሊያም ሩቶ ለፈጥኖ ደራሽ ኃይሉ መሪ ካላቸው ቅርበት የተነሳ በሱዳን ጉዳይ ገለልተኛ አይደሉም በሚል ምክንያት ነው ሲል ዘግቧል። ጋዜጣው ጨምሮ ኢጋድ አዲስ አበባ ላይ በጠራው ስብሰባ የኢትዮጵያ፣ የጅቡቲ፣ የኬንያና የደቡብ ሱዳን መሪዎች ይገኛሉ ብሏል። በጀርመን በተካሄደው የኤርትራውያን ፌስቲቫል በተነሳው ግጭት 26 የጀርመን ፖሊሶች ሲጎዱ 100 ኤርትራውያን በቁጥጥር ስር ውለዋል። በጀርመንዋ ጊሰን ከተማ ላይ በተዘጋጀው የሙዚቃ ኮንሰርት ላይ ግጭቱ እንደተከሰተ ማላይ ሜል ዘግቧል። ኤርትራውያኑ ድንጋይ በመወርወር በ26 ፖሊሶች ላይ ጉዳት አድርሰዋል ያለው ዘገባው የተከትሎም ፖሊስ በግጭቱ ተሳትፈዋል ያላቸውን 100 ኤርትራውያን በቁጥጥር ስር አውለዋል። ግጭቱ የተፈጠረው በኤርትራ መንግስት ደጋፊ ዎች የተዘጋጀ ነው የተባለውን ዝግጅት እንዳይካሄድ ለማድረግ በመቶዎች የሚቆጠሩ የኤርትራ መንግስት ተቃዋሚዎች ፌስቲቫሉ ወደሚዘጋጅበት ቦታ በኃይል ለመግባት ጥረት ማድረጋቸውን ተከትሎ ስለመሆኑ የጀርመን መገናኛ ብዙሃን በስፋት ዘግበዋል። የባህል ፌስቲቫሉ መዘጋጀቱን በመቃወም አደባባይ የወጡ ፌስቲቫሉ ለኤርትራ መንግስት ፕሮፓጋንዳ የተዘጋጀ ነው ማለታቸውን መገናኛ ብዙሃኑ ዘግበዋል። አሶሺየትድ ፕሬስ የጀርመን ፖሊስ ዋቢ አድርጎ እንደዘገበው ሁከቱን ለመቆጣጠር 1000 የፖሊስ አባላት፣ ሄሊኮፕተርና ውሃ በከፍተኛ ኃይል የሚረጭ አድማ በታኝ መኪና ተሰማርቶ ነበር ብሏል። ከአንድ አመት በፊት በተመሳሳይ ከዚህ ፌስቲቫሉ መካሄድ ጋር በተያያዘ ሁከት ተፈጥሮ በርካታ ሰዎች እንደተጎዱ ይታወሳል።